የማይገባው ከአምላክ ሽበቀል አንቺ ድብቅ ሴማ ሰው የማይደርስበት ድንቅ ተአምር ያለሽ ያሳዘነሽ በኖ ዳግም ትነሻለሽ። ቃላት የማይገልጸው በስትንፋስ የሚነቅ ድንገት ተከስቶ የአምላክሽ እስትንፋስ በላይሽ ይነግዳል የጠላሽን ጥሎ የወደቀ አንስቶ። አንድነትሽ ያፍራ ከፋፋይሽ ይጥፋ ውበትሽ ይመለስ ሌማትሽ ይበርክት ታሪክሽ ይታደስ። አንቺ ምድረ ገነት የጠቢባን ማማ እናዚህ ምንቀኝ የጊዮን ውብ ሸማ ወንዝሽ ሞልቶ ይፍሰስ የጠላሽ ይጠላ ያሳነሰሽ ይነስ። ከፍ በይ ሀገር የስም ዝናሽ ይታደስ። ሱሴ ነሽ ኢትዮጵያ ክብሬ ነሽ ኢትዮጵያ ፍቅሬ ነሽ ኢትዮጵያ ሀገሬ ኢትዮጵያ አለሽ ልዩ ምስጢር አለሽ ልዩ ነገር ሌላው የማይገባው ከአምላክሽ በቀር። ስላዳመጣችሁ ያመሰግናለሁ።